አንቺ ምን እዚህ ጫካውስ ብቻሽን አትፈሪው? ጠባቂ እኮ ያንቀላፋል። ለምን ፈራለህ? እዚህ እኮ ሽፍታ አለ እርግጠኛል? የፋንታስን ታዩ ፊልም በዚህ ሳምንት በተመረጡ ሲኒማ ቤቶች ይመረቃል። ሎጎኖች እንጂ ለማንም ነጫጭባል ሰው። ፋንታ እንደ ትወናው ዳይሬክቲንጉ ይሳካለት ይሁን አብረን እናያለን። በጮኛዎቹ ማል መግባት ያልበሰለ ሽሮት መሆን አይመስልም? ይህ ፊልም ሄኖክን ከነብዩ ጋር ጣምሯል። ሄኖክ ጌችዬ ከረኛ ነባ ከተፈጣሪ አሳምናታል። ይህ የፈለጋችሁትን ነገር አድርጉ። ከራህን ራበዴ